صبح بالوان تكاسك بيت بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الكريم صلوات الله ربي وسلامه عليه وعلى آله وصحبه أجمعين وبعد አሰላሙ አሊኩም ወራህመቱላሂ ወበረካቱ እንደተከበራችሁ እንዲሁም የተወደዳችሁ ድሃኒ ቤተሰቦች በሙሉ ሰላም ሰላም ብያለው እንደምን አላችሁ እንደምን ቆይታችኋል በያላችሁ በት ያላ ሰላምና እዝነት እንዳይለያችሁ እንዳይለየን በመቀጠል ደግሞ ዛሬ ደስ የሚል ደርስ ከሰጡት ሼህ ኡስታዝ አህመድ አደም ሀፊዞላህ ወረአ ስለ ሴቶች ካስተማሩት ትምህርት መካከል ትንሹን ቁርጭ ይዤላችሁ መጥቼ ያለሁኝ እውነት ለመናገር አላህ አዘወጀል እንደዚህ አይነት እንስት እንዲያደርግልን አላህ ስብሓነሁ ወተላ ለቤተሰቦቻችን ለባሎቻችን ለልጆቻችን መልካም ሷሌ እንስት እንዲያደርግልን ዶአ ማድረግ ይኖርብናል እውነት ለመናገር ለባለቤቷ ምርጥ ሚስት ሷሊህ ሚስት መሆን ለልጆቿ ምርጥ ሷሊህ እናት መሆን ለወላጆቻቸው ምርጥ ልጆች መሆን ለሰዎች ምርጥ ሰው መሆን ከተቻለ ከቻለ ከቻል አላ ስብሓነሁ ወተላ ይሄንን ካደረገን ወላ ትልቅ እድለኝነት ነው ትልቅ ኒዕማ ነው በዚች ምድር ላይ በጣም ስብሓንላህ ላዚም በጣም ከሚቀና ነገር አንዱ ይሄ ነው ምርጥ ሰው መሆን አላ ምርጥ ሰው መሆን ማለት ለራስ ምርጥ ስትሆን ለሰዎችን ምርጥ ትሆናለክ ያንን ነገር ሊያድርገ የሚችለው ደግሞ አላ ስብሓንሁ ወተላ ከሱ ጋር ያለን አላቃ ስናሳምር ነው ሷሊሕ ምስት ሷሊህ እናት ሷሊህ ልጅ ሷሊህ ሰው በተለይ ደግሞ ሴት ልጅ ሴት ልጅ ከቀዳድሞዎች መካከል ምን ይላሉ ሴት ልጅ ከተስተካከለች ሁሉም ነገር እንደተስተካከለ ነበረ የሚቆጥሩት በ ሁሉም ነገር እንደተስተካከለ ቁጠሩት ነው ለምን ሁሉም ነገር የሚገኝ ከሴት ነው ያኔ እናት ስትሆኝ ልጆች ከአንቺ ነው አንቺን አይተው ነው የሚያድጉት ለዛም ነው በኢስላም ሴት ልጅ ትልቅ ቦታ ያላት ሴት ልጅን እኮ ከምንም በላይ ሴትን ልጅን አንጽው እንዲያሳድጉ ነው ኢስላም እንትን የሚለው ማለት እኛ እኛ ከተውሂድ ካደግ ተውሂድ ውስጣችን ካለ መመሪያችን ተውሂድ ካደረግን ህይወታችን ከአላህ ጋር ያለን አላቃ ካሳምርን ከኛ የሚገኙ ልጆችም እንደዚህ ነው ስብሐን ላ ላዚም ለዚህም ነው በጣም ይሄ እውነት ለመናገር ማዕድ ውስጥ ገብታችሁ እንድትማሩ አደራላችዋለኩኝ በተለይ እህቶቼ በተለይ ስለ ሴቶች የተሰጠ ደርስ አለ ተንቢሃት እንዲሁም ደግሞ ምርጥ ሴት በሚል የተሰጠ ደስ የሚል ትምህርቶች አሉ በተለይ ደግሞ በትዳር አለም ውስጥ ስንገባ እንዲሁም ደግሞ ሁለት ሚስትን አስመለክቶ በዚህ በዚህ ዙሪያ ላይ የተሰጡ ትምህርቶች በጣም ለእኛ ጠቃሚ የሆኑ ትምህርቶች ናቸው እነት ለመናገር በጣም ያስለቅሳሉ እኔ ያለሁት የት ነኝ ያስ ብላል እውነት ለመናገር በቃ ይሆነ ትዳር አለም ትዳር ውስጥ ያለች ሴትም ትዳር ለመያዝ የተዘጋጀችም ገና እንኳን ብንሆነ እንኳ በጣም ለወደፊት ህይወታችን በጣም የሚያስተምሩን ደርሶች ናቸው እና ይሄንን ደርሶችን ሁላችንም ልንማር ይገባል አላህ አዘ ደግሞ ደሞ ሷሊ ደግ የአላህ ባሪያ ባሪያን ደግሞ በጣም ዱዓ ማድረግ የሚኖርብን ደግሞ ለልጆቻችንና ለቤተሰባችን ለባለቤታችን ጥሩ ሚስት እንዲያደርግልን ያኔ አንዳንዴ ሀዲስ እኮ በጣም ብዙ በዚህ ዙሪያ ላይ የተወሩ ሀዲሶች ስላሉ በጣም ያስቀናሉ በተለይ ሴት ልጅ ካገባች በኋላ ያላትን አላቃ ካሳመረች ከባሏ ጋር አላቀት ዞጅያ ያለውን ያንን ነገር ካሳመረች የምታገኘው ትርፋማ ንግድ ምን እንደሆነ በአላህ ዘንድ የምታገኘ ትርፋማ ንግድ ምን እንደሆነ በሚገባ በደርስ ላይ ስንማር በተለይ ሀዲስ ላይ ስንማር ወላ ስብንላህ በጣም ነው የሚያስቀና ገባቸው በተለይ ደግሞ ትዳረኞች። እውነት ለመናገር ይሄንን ደርስ ተምረን ልንጠቀመው ይገባል ሁሉም ሙስሊም እስከሆን ድረስ የምንፈልገው ጄነት ነው አላማችን ግባችን ልፋታችን ድካማችን ሁሉም ነገር ጄነት ለማግኘት ነው የአላህ ርባ የአላህ ውዴታ ለማግኘት ነው ሁላችን የምንታገለው ባለን አክል በምንችለው አክል የምንሰራ ባዳ ሁሉ እኮ የአላህ ስብሓነሁ ወታላ ውዴታን ያስገኘን ነው አይደል ያ ነገር ለማግኘት ደግሞ በተለይ አላቃ ዘውጅያ በባልና ሚስት መካከል ያለ አላቃ በተለይ በሚስት በኩል ያለ ነገር ሲያምር በቃ ሁሉም ነገር ከአላህ ጋር ስናገናኘው በጣም አጅር እንደምናገኝ ነው ስብንላ ተላ አላ የሴት ልጅ የሰጣት ፈይል ላ ይሄ ከእንግዲህ ደርሱ ላይ ታገኛላችሁ ለባለት ትዳረኞችን ምተዋለሁኝ ትዳር አለም ውስጥ ያልገባን ደግሞ ይሄንን እርግጠኛ ነ ይህን ስንሰማ እንቀናለን አይደል አዎ በቅናት ይኖርባቸዋል እሺ በቃ እንደዚህ አርግቺ ይህንን አንዳንዴ የነቢዩ ስለ ላሁ አለህ ሀዲሶች ስንሰማ እውነት ለመናገር ያጓጓል አንድ ጊዜ እንኳን ለባለቤትችን አንስተሽ ያጎረሽው ጉርሻ የምታገኘው አጅርን ስታንትን ስታስቢ ስብሓንላህ ሰው በሀራም እንኳን እንትን ይላል ግን በሀላል ላይ ሲሆን ደግሞ ያአላ ሁሉም ነገር አጅር አለው ለራሰሽ ውበት ከአላህ አጅር ያስገኝሻል ለባለቤትች ብለሽ ብሰሪም ያ ውበቱ ለራስሽ ነው ስብሃነላሂ አላ መልካም ነገር በመስራት ቤትን በምታጸጅበት ምግብ በምትሰሪበት ሁሉም ነገር ከአላህ ጋር ያለን አላቃ ካሳመር የምንሰራ ሁሉ በዚች ምድር ላይ ማንኛውም ነገር ይሆን ኢባዳ ነው ማለት ነው ይሄ ግን ትልቅ አጅር ነው ስለዚህ አላ ስብሓንሁ ወታላ መልካም ነገር ሁሉ እንዲወፍቅልን ዱ ልናድርግ ይገባል ሀባይ ብፍላ አላ አዘ መልካሙን ሁሉ ይወፍቀን ከአላህ ጋር ያለን ዓላቃ አላ ያሳምረን ሪض ላህ አዘ ደሞ ይወፍቀን እውነት ለመናገር በተለይ ደሞ ዓላቃ ዘውጅያ አላ ያሳምርልን ይወፍቀን ሰዋሊህ የሆነውንም ይለግሰን እኛንም ሰዋሊህ ያርገን እላለሁኝ ቀጥታ ወደ ቪዲዮ ሰላም አለይኩም የተነሳች ባሏን ትቀሰቅሳለች ሙስሊም እህት ቤት ውስጥ ችግሮችን አትፈጥርም ችግሮች ሲፈጠሩ ደሞ ለችግሮች እጅ አሰጥም ከባሏ ጋር ባለው ህይወት ይህን ችግር ለመፍታት ጥረት ታደርጋለች የራሷን መብትም ትተዋለች አንዳንዴ ችግሮችን ለማለፍ